መመጣሽ እኔ እንደ ደሞ በጣም ትልክል ነው። እዚህ ጓደኛ ቸጋ ደርሼ መጣ ነው እኮ ዴት እዚህ እንትን ጓደኛ የኔ ጓደኛ ጋር ደርሼ እንትን ዛሬ ማታ ምን ሆነ ነው ስትገላበጥ ያደርከው? ማይነ ጭራሽ ከፍራሹ ያርደ መሬት ላይ ያደርከው? አረ ምን ጭራሽ አረ ነው ተቀልባትኩ ማቆኒ ያየው ነኝ ምን ሆነክ ነው? አረ እኔ ምን ማለንኩ ምን ሆንኩ? ምን ወንጀል ሰርተህ ነው? ምን አርጋህ? አረ ዘብርን ምን የሰሞኑ ሁኔታ አላማረኝ። አረ ምን ማለንኩ? ጭራሽ ሌሊት ሲገላበጡ ማደር ጀመርክ? እኔ አልተገላበጥኩም። እኔ ምን ሆንኩ? ጀርባ ቆርቆሮይ ነበረ በቃ እንትን በምን ማለንኩ ደሞ እኮ ሻሁን እዚህ ነው ደሞ መጣው ስመጣ ነግርሻለሁ። ምን አሁን ነግረኝ ምን ጭንቅ እኔ ውጭ አላልኩም ለካንቺ ነገረኝ። ሌሊት እንደዛ እንቅልፍ አሳጥቶ ያሳደረ ነገር ምንድነው? እኔ ምን ምሽ መጥቼ ንገርሻለሁ። አሁን ነግረኝ መጣለሁ የት አልባሬ አለ የት ማለት ማን እንደ መጥቼ ነግርሻለሁ። በቃ መጥቼ ነግራለሁ። ሸቴ እንደ ይሻላል ዶጊሶ መጣው መጥቼ በቃ ነግራለሁ። አሃ እንደን አማራ ሰላም እንደን እንደን ሰላም ነው ሰላም ነው። ዘበር መስገድ ዘበር መስገድ አ ምንድነው ምኑ ስደውል እንደዚህ እንት ምትለው እንደዛ የተዘበነንኩ ማለት እነለ ስልኩ የማን ነው? ያንተ የራስህ ማፍት ነው ማንሳት የለም የደውለው ማን ነው አንተ እኔ አ ደውልኩ ተለው እስቲ ይሄ ሊመጣው ነው ያባ ማፍት ነው የራስህ ማፍት ነው ማንሳት ያለ ማንሳት ተለ ስሙ በማን ነው ያለው ቁጥሩ ስም የማን ነው? ኢትዮ ቴሌኮም ነው ስሙ ማን ነው ያወጣው? ያንተ አ ያንተ ስም ያወጣ አባቴ ነው። እኔ ስሙ ካርዱ ሳወጣ ማን ነው ያወጣ? ካርዱ ሲታወጣ የካርዱ ስም ማን እንደሆነ እናላቅ እራሴ ነኝ አማራው። ስለዚህ ማብት ነው አለማንሳት ማብት ነው። አሁን ቀልዱ አቁምና እኔ ለይት ነው ምን ፈልገ ነው መጣው? እኔ አሁን የፈለኩት በእናቴ ማታ እንደዚህ ቁጭ ብዬ ነው ያደርኩት። ስጋልባት ቁጭ ብለ አ ምስተው ላይ የፈረጋጥኩ ነው ያደርኩኝ። አንተ አ ተንተ ተንቸው እኮ ማታ ስትፈራጋጥ ተንተ አይደለም ተንቸው። አሁን ተራ እኔ ቆመል በተራ እኔ ቆመል እንድፈራጋጥ ነው የፈለከኝ? ልትከራየኝ ነው? መከራት አይደለም በእናት ጓደኛ ከሆንክ እኔ ለማክሬ ነው እንጂ ምንድን ነው ተመክሮ እና ቀጥ ያርጋው ወሬ እንዲህ አጣፍጠ ሌላ ወሬ ነው ታውቃለህ? ማጣፈጥ አይደለም እኮ። እሺ ምንድን ነው? አሁን እኔ ህልም ያየው እኔ ህልም ያየውና ህልሙ በጣም አስጨነቀኝ ነው ማቀማታ እኔ እንጃ እኔ እንደዚህ በህይወቴ እኔ እንደዚህ ሆኜ ብጥስጥስ ሆኜ ብዬ አቼ መላቀም ጭራሽ ተመልክቻለሁ። አትዋሽ አልተበጣጠስክ። ይኸው ህይወት ይቆማል። አንተ አትሟርት። ይኸው ቀጥ ብለህ ቆም ያላለም እንዴ? ሀሳብ ነው ያልኩኝ ነው ሀሳብ ነው። ሲላቅ ሲላ ምን በጣጠስ ችግር የለም እኮ እሱ ምን አገባ አንተ እንትና ነህ እንደ ማን ነው ካይረክሶ አይነት የምትበጣጥሰው? አሁን እሺ ምንድን ነው የፈለከው? ደግሞ ማ አንተ እኔ ያንተ ህልም ምን ችግር ያለበት በተው ስታየን ቆይ እኩያ ማለት አብሮ ጓደኝነት ድና ነው አበሻለም ትናና ቃለ እኔ የተማርኩት እኔ ዩኒቨርሲቲ ገብቼ የተማርኩት በ ምን ነው ምን ያሉ ምንድን ነው ያልከው? ዩኒቨርሲቲ የት ነው? እዚ ነው እኛ ቀበሌ ማን ነው እኛ አልኩ። እዚ እኛ መንደር ማይ ውስጥ እየተከፈተ ዩኒቨርሲቲ አንተ እንደ አዎ እዛ የተማርኩት አፓረንት ምል ፊልድ ነው ምርጬ ምሎ ፊልድ ላይ ደግሞ አፓረንት ምሎ ፊልድ ላይ አፓረንት አዎ አፓረንት ምሎ ፊልድ ላይ ደግሞ ህልም ጋር የተያዘ ፕሮፌሽናል ፕሮፌሽናል የሆነ ዲፓርትመንት ምል ኮርስ በማስተርስ ወስጃለሁ። እኔ ዲፓርትመንት ምል ያ ደግሞ ምንድን ነው ወደፊት የሰው ልጅ ሳይኮሎጂካል እንደ አውቶማቲካል መፍታት ነው እንጂ አንተ አይነቱ ሰው ተራ ሰው ጋር ጠርቼ ላንተ ህልም አልፈታ ወደዛ ህልም ያወራዘ እራሴ ሙጫ አንተ ነው ለማንተ ወደዛ ትንፋሻ ነው እና ያወራው ሌላ አንተ ስለ ዲፓርትመንት ስለ እንትን ምን ትምህርት መማር እኔ እሱ መስበልኩኝ ነው። አየህ ማይምነትና የዘመኑ የዚህ የዘመን የኛ መንደር ሰው መሆነ ይሄ እኮ ነው ችግሬ። ለምን ካልክ አልተማርክም። የመማር ነገር ሲነሳ ያማቸዋል። ይሄ ደግሞ የደደቦች ባህሪ ነው። ስለዚህ ህልም ስትል ከዲፓርትመንት ጋር ይያዛል። እኛ የመጀመሪያ ኮርስ ዲፓርትመንት ላይ ህልም ምን እሺ በቃ ትምህርቱ ታውና ወይ ትፈታለህ ወይስ አትፈታም? ሌላ ነገር ታውና ወደ ህልሙ ግባ። ህልሙ ንገር ልግባ? አሁን አንተ ሌላ ነገር ስለማይገባ ከአንተ ጋር መጨቃጨቅ ራሱ ያልተማረ ሰው ማስረዳት እኮ በጣም ነው የሚያስጠላው። አሁን አንተ ህልም ያየው ህልም እኔ እንዲፈታ ነው? ዋጋ ስለሚወደድብኝ እኔ አሪፍ ፈቼያለሁ። ማንም ይብታ እኔም በቃ እኔ ህልም ፈቶ ኖርማል መሆን ነው የምፈልገው እኔ ዛሬ በቃ። ስለዚህ ለዛ አቅሜ ስለማይደርስ እንደ ጓደኛ ለተባበሪ አምጣ 100 ብር አንተ ለፈታ ሰው አለ ከኔ ቀጥሎ እሱ ጋር ልካለው አምጣ 100 ብር አማራ ዶክሰኮን
ለምን ዳርፋጫቱን ብሮ አምጣመ ተብር ጠቅማለሁ አንተ ገኔ ጓደኛው እኛ ከነብረ ጓደኝነት ለላ ነው ስራ ለላ ነው ከደልም ከመሆኑ ድልናት ነው ሰርቼ በላበን መበለው እንደማንም እነ በእንትን ያልበላም ቀኔው ለላ ነው አንተ አይገባም ሰው አሁን ሰጣለ ወይስ ለዝ ነው አሁን ግንባርን ያላባ ወይስ ምላስን ያላባ ማ አንተ እርሰልብኝ አንተ ጋር ብዙ ፕሮቲን ያመንጭቻለሁ አንተ ነው ያወራው ስለዚህ ለዝ ነው ተስማማለ እሺ ማን ነው ብሮ አምጣ ሀበሻ ማሆነ ረስቼ ነው እና ሀሳብ ልትበላ ነው እህ ድንጋይ ብላ አንተ አንተ በቃ ማስቸገር ማስቸገር ምን አለ ብትበታ ምን አለ አንተ እንዴት ነው ለየት ያወጣው መቶ ብር መሆኑ ያንተ አንተ በና አንተ ሀቅ ነው ሀቅ ነው እሺ በና እሺ ሸርተ ብላ ኦባማ አለ ኦባማ እዚ እሱ ጋር ሄደ ህልም አስፋታ ትናንሽ እና ጥቃቅን አነስተኛ ህልሞች ይፈታ እናንተ ኦባማ ምትለ ከዛ ከውጭ ዝቅ አመጣለ እንዴ አረ እባክህ ጭራሽ ኦባማ ስለዛ አሜሪካ ፕሬዝዳንቱ ትበላለህ በመቶ ብር አጀር ብላ አንተ ምኞት እድሜ ልክ እንደተቀመጠ ትቀጥ ኦባማ ያልኩት ባለፈው ቅባት ማስታወቂያ አስተዋውቃለሁ ብሎ በስተርጅና ገብቶ ቅባቱ ጸጉሩ መሀን አላረገም እሱ ልጅ ያታ መሀን አላረገም እናንተ ታ ሪፖርት አትሆኑ እዚህ ሪፖርት ጻፈ ሪፈራል ጻፈ እሱ አይመለከትም እሱ ይፈታል አንተ አረ በእግዚአብሔር አንተ ደግሞ በእናትህ አትቀልድ እኔ መሻፋት ነው ፖለቲካ ውስጥ ያታስገባይ ሰው ፖለቲካ ውስጥም ገባም ደግሞ በዚህ ኑሮ ውድነቱ ፖለቲካ ገብተሃል እንዴ አንተ ለንሰስ አረ ለንሰስ አለ እንዴ እሺ ስራት ያዘው 100 ብር ሰጠው ብለህ ከኔ ማስተር ካለ ሰው ጋር አፍ ያትክፈት እሺ የት ነው ቦታ ንገር እሺ ቦታ ንገር 100 ብር ያምጣ ሰጣው ከሙቶ የሰጣው ሰውየው ስም ሲናገር ነው ለቦታው ደሞ 100 ብር ያምጣ አራ ሞሮ በዚህ አበነ ህልም አይታለለ አ ህልሙ እንደፈታ ነው አይደል ከፈላ ነፃ ነገር ያበሻ ተወዳላችሁ ከፈ እጥ ጸጉሩ ለተመለጠ ሰውየው ለመሄድ እኔ እዛ እንትን እንልበል እንዴ እሱ ሄድና ለሱ ንገር እኔ ሰው አላማ እህ ያበሻ ታሪ ሄድና እዛ ታማ ከፈላ ብሩ ሲጠይቅ እኔ አሁን ለሄድ ነው ትምህርት ያለ ሰው ነኝ ውቀተ የሞላ ሰው እሺ ቦታው ንገር ቦታው ብሩ አምጣ ቦታ ወርዳ 6 ኢልፈ ሐረቀ ቤት ፍጥ ለፍት ያለ ወይ እዛ የጠጣ ነው ወይ ከመስቶ ጋር ተጨቃጨቀ ነው ሂድ አርበይ ዘበር ሂድ በቃ ልንገረው ሂድ ሙሉ ንገረው በቃ በቃ እንደዛ ነው ስለዚህ ሄደ ወይ ኢልፈ ቤት ሐረቀ ቤት የጠጣ ነው ወይ ደሞ መስቶ ጋር የተጨቃጨቀ ነው በቃ ሁሉ ሂድ ነው አዎ ሂድ አዎ የት ከእንተ ምታቆ ነው ህልም ላስፈታ ምትለው አይ ዶግ ሶ እድ መልክ ደሞ ባለበት ጋተው ናጨፈለ ንፋ ባላ አደርግ ልጅ እንዴት ነህ? እግዚአብሔር ይመስገን። እንዴት ነህ? ሰላም ነው አይደል? ምን ነው እግር ጣለ? አዎ ታውቂ አማራ አግሮን። እሺ ምን ነበር? እሺ ህልም እንትን በፈታ ምናምን ያለ ብሎ ነው መጣው። ኦኬ ህልም እስቲ ቁጭ በል። እሺ ምን ይጫውታለ? ቁጭ በል። ምን ይጫውታለ? ቁጭ በል። ታዲያ ምን እግር ጣለ? አይ እኔ ያው እዛ እንትን ጓደኛ ሩቼ ነበረ ከዛ ህልሙ ሀየው የነ ህልም ያየውና ከዛ ህልም ፈታ ብየንት ስል ኦባማ ብሎ እንትን ነገር አይ ቆንጆ ቦታ ማታል ቆንጆ ቦታ ማታል እና ያው ጉዳዩ ምን እንደሆነ ትነግራለህ ምን ያህል እንደማስከፍልም ታውቃለህ ክፍያ አለ እንዴ ናጻ ባዚህ ሰዓት የሚሰራ ነገር አለ እንዴ አይ ነኮ ለምን ለማውራት እኮ ክፍያ አለ ብየኮ አዎ ና ህልምን ስንፈታ እኮ በጥሩም በደግም በክፋትም ያለ ህልሞች እንዳለ እንፈታለን እንደ የግድ መላጠፍ አለብን እንዴ አይ እንዳለ እኮ ያውቃል መላጠፍ አስፈልግም ሰው ራሱ ልጥፍ ያለ እንዴ ሰው ራሱ እኮ አዎ እንትን ነው ምንድነው ጉዳዩ እስቲ አንተ ቀስ ብለህ ንገር የለኝ እስቲ አዎ እኔ ያው ህልሜን ብዙ ጊዜ አይቻለሁ እኔ ብዙ ጊዜ እና እኔ በቃ ማታ እንጃ እኔ ራሴ እንትን በቃ እንትን ማይንድ በቃ እንደዚህ ጨነቀኝ እኔ እንደ በቃ ይሄ ባይወጣ እንደዚህ አይቻላቅ ብዙ ህልም በጣም ብዙ የሚባለው ህልም እኔ አይቻል አትተኛም ማለት ነው አትተኛም ማለት ነው ተኝናለሁ እኮ መተኛት ተኝናለሁ እሺ ግን ስተኝ ነው
አብሶ ግራ በኩል ስታይና ህልሙ በቃ እኔ ኒንጃ እኔ ግን ማታ ያያው እኔ በቃ እኔ እንዴት ሆኜ እንደሆንኩ ለጓደኛ ይነግራል። ጓደኛ በቃ እኔ ይሄ ሙሉ ፈትቼ አልችልም ኦባማ አለ ብሎ ለእኔ ነገረኝ። ቆንጆ ቦታ ነው ጠቆሙ። አዎ ከዛ እኔ ደግሞ በቃ ምንም ማድረግ አልቻልኩም። በቃ እኔ ብቻ እኔ እንቅልፍ ማታ አጥቻለሁ። በቃ አሁን ስስፔንስ አታርግ ነው ሰርፕራይዝም አታርግ በቃ በግልጽ ንገር ያለኝ እኮ አሁን እኔ ህልም ማታ 9 ሰዓት ላይ ነው ለነጭ ተንቻ። እሺ እና 9 ሰዓት ተንቸ እንትን በት ነው በት ውስጥ ነው በት ነው። ከዛ ትልቅ ሰበድ መጥ ሰበድ የእንጀራ እሺ ሰበድ እንደዚህ መጣና እዛ ሰበድ ላይ ደግሞ እንጀራ አለ። ምን አይነት እንጀራ? ቀይ እንጀራ አለ፣ እንደገና የነጭ ጣፍ እንጀራ አለ፣ በተለያየ እንጀራ አለ። ታውቃለህ የት አይን ያለው እንጀራ አለ፣ አይን የሌለው ድፍን እንጀራ አለ። የትኛው እንጀራ ነው? እሺ አንተ ግልጽ አድርገህ አብራራለኝ ለህልሙ እንዲያማች አንተ ንገረው። ልክ እኮ እሄ እንትኑ አይን ያለው እንጀራ አንድ አይን ድዝብለ ነው ሚያ እሄ አንተ ነው። ኦኬ እሱ በቆሎ የሚያስገቡበት ነው ይሁን እሱ ነው አይደለ? እሱ እንደዛ ነው። ሲቀጥል ደግሞ በቃ እንደ ክብት ነው በቃ እንትን ያለ እሱ እየበላሁ አደርኩ። ደረቁ እንጀራ እዛ የተቀመጠው ደረቁ እንጀራ ንፍት ያርኩ እየበላሁ አደርኩ። በቃ እንደዚህ ቁጭ ብዬ ስጨነቅ ነው አደርኩ። ምንድን ነው ይሄ ህልሙ? ተው ለእኔ ተው እሱ ተው እኔ እነግርሃለሁ። እሱ እኔ ችግሩ አውቄያለሁ። እንዴት እኔ ችግሩ መብቴ እነጋ አለ መብቴ እንድነግርህ ትፈልጋለህ? አዎ እንዴ እሺ ትከፍላለህ እኮ ከፍላለህ እኮ ልንገር ቀስ እያልኩ ነግራለሁ። ያለው ነገር ላንተ ራሱ ሰርፕራይዝ ነው የሚሆነው እኮ። ቆንጆም ጎን አለ እንደገና ደግሞ መጥፎም ጎን አለ። እንትኑ ላይ እሱ ቀብድ ትሰጣለህ፣ እንጀራው ጉዳይ ነግራለሁ፣ ቀብድ ትከፍላለህ። መጀመሪያ ቀብድ ከነገርክ በልሙሉ አልሰጥም እኔ። እኔ እኮ ለዚህ ነው ደንበኛ ብዙ ደንበኛ ጋር እኔ የምጋጭበት ምክንያት ቀብድ ላይ እጅ ፍሬን ይይዛሉ እንዳለ ሁሉም። ለአንተ ቆንጆ ነገር አለ እኮ እሱ ብነገር እኮ ለአንተ ተው። እሺ ቀብድ ስንት ነው? እሺ 100 ብር ትሰጣለህ? አረ 100 ብር አይበዛም በእናትህ። እኔ አውርቼ እኔ ያወራት ደግሞ ማውራት አንተ በምን ታውቃለህ? አሁን ከዚህ ቀጥሎ ውጪ እንደምትሄድ ብነግርህስ ለአንተ ደስታ አይደል? ለአንተ እንደዛ እኮ ጥሩ ነው። ግን ደረቁ እንጀራ ለውጪ ያለ አሜሪካ አለ እዛ ውስጥ አይታወቅም። እኔ ጋር ገና እየመጣ ያለ አለ ስሜት እንጀራ ውስጥ ገና የሚታዩ ገና ብዙ ነገሮች አሉ። ኦኬ ማጣብኝ። እሺ ነው። እሺ ደግ ልጅ እንደዚህ ነው። አያረ ቆንጆ ነገር አለ። አሁን ቀጥል እስቲ ወደ ህልሙ። ከእንጀራ በኋላ እንዴት ነው የሆንከው? እስቲ ንገረኝ። ጨረስኩ እኮ ህልሙ። እ ህልሙ ጨረስኩ። እንጀራ በላው፣ ደረቁ እንጀራ በላው። እሺ ከዛ በቃ አለቀ እኮ ህልሙ። ከዛ በኋላ በጣም እንዴት ደንግጬ እንደተነሳው። ለዛ ነው እኮ እኔ ውዝግብግብ ብዬ መጥቼ ጓደኛ ስጠይቀው ጓደኛ በቃ ኦባማ አለ ብሎ አንተ ጋር ያላከው። እኔ አሁን የእንጀራው ነገር የመጣልኝ ነገር አለ። እንጀራውን ግን ከማንሳት በፊት በእንጀራው ውስጥ የታየኝ ነገር አለ። ግን ቆንጆ ነገር እንደሆነ አውቃለሁ። ለአንተ የሚመጣ ከዚህ በኋላ ለአንተ ለሚመጡ ቆንጆ ነገሮች አሉ። እሱ እንድነግር ደግሞ 100 ብር ጨምር። 100 ብር ጨምር። ቆንጆ ነገር እየመጣ ነው። የሚመጣው ነገር ምን እንደሆነ እኮ ሊነግር ነው። አሁን 100 ብር ያልወሰድክ እንዴ? እሱ ለእንጀራው ነው። አሁን ለሚመጣ ነው 100 ብር። በቃ እንደዚህ ነው ስራ እኮ ማለት። አሁን እኛ እየሰራን እያለ ነው እንደዛ ነው። እሺ እንስማማ። ስመጣ ይነሰጣለሁ። እንደዛ የሚባል ነገር አለ እንዴ? ምን አይነት ፋሽን ነው የምታመጣው? እኛ ህልሙን ለማብታት እራሳችንን እኮ ነው እዚህ ጋር ቁጭ አድርገን የስንት ሰው ሀሳብ እየተጨነቅን የምንሰራው። እሺ የሚመጣ ነገር የምታይ ከሆነ እኔ ስመጣ ሊስት ከዛ ላይ። እንደዛ የሚባል ነገር የለም። አንተ ህልሙ አሁን ቆንጆ ህልም ነው አንተ ጋር እየመጣ ያለው። አንተ ከዚህ በኋላ ምን እንደምትሆን ከዚህ በኋላ የት ሀገር ሄደ ራሴ እንደምትቀይር የት ሀገር ላይ ሄደ ሀብትን እንደምታመጣ እሱ እኮ ለማንገር ነው ለአንተ። አሁን እነግርሃለሁ፣ እንጀራው ጉዳይ እነግርሃለሁ፣ ከዛ ያንተ ህይወት እንዴት እንደምሳካ
እንዴት እንደምናገር እኔ አቃለሁ። እሺ እሺ ማታብሪ አሁን እንድጨምር የታሻለ ነገር አልፈልግም ትል ከሆነ ታው ይቅር። ያንተ ይወት ነው ምባላ ምን ያረጋለሽ? እሺ እሺ ባታው እንጀራ ነው አይደል ያየው ህልም? እንጀራ ነው አይደል ተኝተ ያየው ህልም? አዎ እንጀራ ነው አይደል። አሁን ከሰዓት ላይ ግባና ተኝተ ወጡታ ያለ ከዛ በኋላ አንድ ላይ እንፈታለን ከዛ ጨርሽ ያለው